ደቡብ እስያ በከባድ የጎርፍ አደጋ ተመታ። ተፈጥሮ በደቡብ እስያ ላይ ቁጣዋ የበረታ ይመስላል። ቅርብ ጊዜ በህንድና በፓኪስታን ደርሶ የነበረ ከባድ ሙቀት በመቶዎች የሚቆጠሩ ሰዎችን መግደሉም አይዘነጋም። ከዛ ጥቂት ቀደም ብሎ ደግሞ በማይናማር የተከሰተ ከባድ ርዕደ መሬት ከባድ እልቂት ማስከተሉም ይታወሳል። አሁን ደግሞ ተራው የጎርፍ አደጋ ሆነ ማለት ነው። ሰሞኑን በደቡብ እስያ የደረሰው ከባድ ዝናብ ያስከተለው ጎርፍና የመሬት መንሸራተት በሚሊዮኖች የሚቆጠሩ ሰዎችን ከቤት ንብረታቸው ማፈናቀሉና በርካታ ቁጥር ያለው ህዝብም መግደሉ ተሰምቷል። ህንድን፣ ፓኪስታንን፣ ኔፓልን፣ ማይናማርንና ቪየትናምን ያደረሰው ጎርፍ የአካባቢው ዝናብ ይቀጥላል መባሉን ተከትሎ አስጊነቱም ጨምሯል። በህንድ በተለይ ጎርፉ ክፉኛ በጎዳው የጉጃራት፣ ራጃስታን፣ ምዕራብ ቤንጋል፣ በማኒፑርና በአዲሻም ግዛቶች እስከ 8 ሚሊዮን ህዝቦች በአደጋው መጠቃታቸውና 50 የሚሆኑ ሰዎች መሞታቸው ነው የተነገረው። የአካባቢው ባለስልጣናት በአደጋው ለተጎዱ ህዝቦች ፈጣን የአስቸኳይ ጊዜ እርዳታ ድጋፍ ለማድረግ እየተረባረቡ እንደሆነ ነው የተነገረው። በህንድ ጎረቤት በፓኪስታንም አደጋው ባስከተለው ጦስ እስካሁን ከ100 በላይ ሰዎች ሲሞቱ እስከ 850 ሺህ ሰዎች ደግሞ መጎዳታቸው ነው የተነገረው። ተመሳሳይ የጎርፍ አደጋ ያጠቃት ማይናማር የቀድሞዋ በርማ እስካሁን የ46 ዜጎቿን ህይወት አደጋው እንደቀጠፈባትም ተነግሯል። ቪየትናም 23 ሰዎች ሲሞቱባት በአካባቢው ያለው የአየር ጠባይ ትንበያ ዝናቡ አሁንም ሊቀጥልና ጎርፉ ሊባባስ እንደሚችል የሚጠቁም ነው ተብሏል። ደቡብ እስያ በተለይ ሞንሱን በሚባለው የንፋስ ወጀብ ከሰኔ እስከ መስከረም ባለው ወቅት ዝናብ የሚያገኝ ሲሆን በተለያየ ጊዜ ንፋሱ ከባድ ዝናብ እያስከተለ አካባቢውን ለከባድ የተፈጥሮ አደጋ ሲዳርገውም ቆይቷል። የተባበሩት መንግስታት የአስቸኳይ ጊዜ ረድኤት ለአካባቢው ለማድረስም እየተንቀሳቀሰ እንደሆነም ተነግሯል።